ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን። እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ለሱ ይሁን። በያል ቀርሰናል ማለት ድፋሽ ጋር 12 እንቁላል ያውለ 12 እንቁላል ነገ አርደው አራጅ አለ አይደለ? አራጅ ካል ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቻናሌ ተከታታዮች? ሰላም ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ያው በቃሌ መሰረት እኔ መጥቻለሁ። እኔ እንጃ ዛሬ የተናገረው ነገር ማርያምን ለእኔም አዲስ ነው። በጣም ነው ግራ የተጋባሁት። ልክ እንደናንተ ማለት ነው። አሁን የብሩኬ ታሪክ ነው ብሎ ሁላችሁንም እኔ ስለማቅ እውነቱን አሁንም እውነቱን ስለማቅ አሁንም ህዝቡን ለመሸወድ ይሞክራል። አሁንም ህዝቡን ለማሳመን እየሞከረ ነው። ምክንያቱም ህዝቡ ላይ ጥላቻ እንዲመጣበት ስላልፈለገ፣ ቪው እንዲቀንስ ስላልፈለገ እንደዚህ አይነት ነገሮችን የሱፍና ብሬክስ ተመካክሮ እየፈጠሩት ነው። ብርክ የሚባል ታሪክ ምናምን የለም። ይሄ ዛሬ የፈጠሩት ነው። ዛሬ የፈጠሩትን ዛሬው አቀረቡት። በጭራሽ ማለት ነው። እናንተ ፕራንክ ነው ወይ እንደዚህ ያደረገ? ኖ ኖ ኖ ኖ ኖ፣ ፕራንክ የሚባል ነገር የለም። ፕራንክ የሚባል ሳይንስ የለም። እንገባችኋ? ምናልባት መታችሁ እኔን ውሸታም ነሽ አንቺ፣ እነሱ ተመካክሮ ያደር ኖ እንዴ፣ ምን ሆናችሁ ነው? ባለፈው እኮ ያው ተናግሯችሁ እውነት ነው ብላችሁ አምናችኋል። አሁንም ደግሞ ተናግሯችሁ እውነት ነው እያላችሁ እያመናችሁት ነው። ይሄ ልጅ ግን ውሸታም ነው፣ ቅልጥፍጥፍ ያለ ውሸታም። ደግሞ ያስታውቅበታል፣ ሙጃሊያም ውሸታም። ሁለቱ የተመካከሩት የተነጋገሩት እንዴ! ለምን ህዝቡን ይሸውዳሉ? ለምን ህዝቡ ላይ ያላግጣሉ? እስካሁን እንዴ! ኦኬ ፕራንክ ነው በቃ እንደዚህ ተመጋግረን ነው ብሎ ለምን አይዘጉትም ነበረ? ሰው ምን ይላል ማለት በብሩኬ ታሪክ ምን ያህል ሰው እንደዚህ ይታዘበናል? ምን ያህል ሰው እንደዚህ ምን ያህል ሲጀመር እንደዚህ አይደረግም ሲጀመር ማለት ነው እንዴ። ፕራንክ እንኳን ቢሆን እንደዚህ አይነት ፕራንክ የለም ጭራሽ ማለት ነው። ምክንያቱም ፕራንክ ነው ማለት አሳፈረህ። አንተ ለብሬክስ ነው የምናገረው፣ አንተ ፕራንክ ነው ለማለት አንተ አሳፈረህ። ምክንያቱም ስራህን ስለምታውቅ እውነት ሁለታችሁም በጣም ተንኮለኞች ናችሁ። እኔ መሲ ምንም ጥፋት የለባት። አንተና የሱፍ ያመጣችሁት ቅመማ ቅመም ቀማምሳችሁ ልጅቷን ምን አላችኋት? ለመሲ ደውላችሁ ንገሩኝ እስኪ። እኔ እኮ እያንዳንዷን ነገር እኔ አውቃለሁ። እኔ ደውዬላት ነበረ፣ ወዲያውኑ የእናንተን ቪዲዮ ሰምቼ ቀጥታ ደውዬላት ነበረ። ምን ብላችሁ ነው ያላችኋት? ምንድን የተናገራችኋት? በእናትሽ ሀሳብ በእናትሽ ሀሳብ ምንስማማ ከሆነ እናትሽ በፈለጉት ነገር ምንስማማ ከሆነ ሚዲያ ላይ ይቅር መባባል አለብን አልካት። እንደዚህ ለምን ታደርጋለህ ብሬክስ? እናት እንደዚህ ጥሩ አይደለም ለራስህ ማለት ነው። አሁንም እች ልጅ እየጎዳሃት ነው። አሁንም ማይደረግ ነገር። ኧረ እባካችሁ እንዴ! የሱፍም ባለትዳር ነህ አይደል? የልጆች አባት ነህ። እውነት ተመካክሩ፣ ቅን ነገር ስሩ። ህዝቡ ላይ አትጫወቱ እንዴ! መደረግ ያለበት ነገር አድርጎ ለምን ለልጅቷ ትነግሯት? ለምን እንደዚህ እንደዚህ በይ ትሏታላችሁ? ለምን ትነግሯታላችሁ? እማይመስል ነገር እማይመስል። ለማን ነው የምታስራዱት? ለሚስኪኖቹ ዩቱበር ላልሆኑት። ዩቱበር የሆኑትማ ያውቃሉ ሚስጥሩን። ግን ዩቱበር ያልሆኑ ሰዎች ብዙ ሺህ ኢትዮጵያውያኖች አሉ የሚያዳምጡ። እነሱን ነው የምታጃጅሉት አይደል? ማይመስል በቃ እኔ እንጃ። እኔ ለራሴ እውነት እኔ እንደውም ሌላ ነገር በረ የጠበኩትኝ በቃ በእናትዮ ሀሳብ ተስማማ መጣ በቃ ይቅር ተባባሉ እንጂ ደውለህ ከእናትሽ ሀሳብ ጋር ምስማማ እኔ ከሆነ ህዝቡን እንዲህ እንዲህ እንበልና እርቅ እንፍጠር እንስማማ ቃል እገባልሻለሁ ማለት ምን ማለት ነው? ኧረ ይደብራል፣ ኧረ ይደብራል፣ ይዘገንናል። እውነት ሰው አይደለህም። ከሰው ራሱ አልተፈጠርክም አንተ። ብሩኬ ታሪክ ዋው! ብሩኬ ማን ነው? ስለ የትኛው ብሩኬ ታሪክ ነው የምታወሩት? ስለ የትኛው ትዳር ነው? ስለ የትኛው ፍቅር ነው የምታወሩት?
እኔ አልገባኝም እንዴ ጭራሽ ማይመስል ነገር ማይመስል አባ ታጃጁሉና በቃ ታጃጁሉን እንዴ እንደምትታረቁማ 100% ማለት ነው ሰው ያቃል 100% ሰው ያቃል እንደምትታረቁ ግን ህዝቡን እንዴት አድርገን እናሳምነው እንዴት አድርገን ማሳመን አለብን ይሄን ህዝብ የተቃወመን ህዝብ የተጣላን ህዝብ እንዴት አድርገን ማሳመን አለብን ምን አይነት ዘዴ እንፍጠር ብላችሁ ልጅቷን ማለት ነው አሳመናችኋት እሷ በቃ ስለምትወድህ ማለት ነው መትላተን ሁሉ ከረፈፍ ውይ ብስማ የምትላተን ሁሉ እሺ ብሬክሲ እሺ ገርዬ እንታረቅ እሺ ገርዬ ባንፈራረም እሺ ገርዬ አረገርዬ ብላሽ አንቺ ከረፈፍ ነጋ አውጥቶ ይጥልሽ የለ የዛኔ ደሞ መተሽ ታለቅሻለሽ እንዴ ጠንካራሁኝ በቃ የሆነ ነገር ላይ ጠንካራ መሆን አለብሽ በቃ ይሄ ልጅ በድሎሻል እኔ አትታረቂ አይደለም እምልሽ አሁን ልንገር ካም በኋላ እንዳደውልኝ አይመለከተኝም እኔ ማልደውልልሽም እንዴ ምን ጨጓራዬን አቃጠለኝ እሺ ደኸለኝ አና ምን ጨጓራዬን አቃጠለኝ በሰው ትዳር ብትፈልጊ ታረቂ ብትፈልጊ አትታረቂ ለምን ቆሻሻ ውስጥ አይጥልሽም ካም በኋላ አይመለከተኝም ለምንም ቢያታያቸውም ወተሽ ተናገሪ በገበያ ሚዲያ ላይ ሲልሽ እንቢ ለምን አላልሽውም ስትመጣን እንነጋገራለን ለምን አላልሽውም ለምን የናትሽን ቃል አፈረሽ ለምን ውሸት ነው ብሎ አሁንም ውሸት ነው ብሎ አይኑን አፍጦ አይናው ጣዩነ ልጅ አይኑን አፍጦ ሲመጣ አንቺ ለምን አይሆንም ብለሽ ለምን አልተቃወምሽም ምን አለች አይ ከህዝቡ ጋር እንታረቅ ብሎኝ ነው መጀመሪያ አለች እንዴ ከህዝቡ ጋር እኮ እሱ የሚታረቀው አገሩ መጥቶ በክብር ይቅርታ ብሎሽ እ ስንት ነገር አድርጎሽ ነው እንጂ ሰው አገር ተቀምጦ ከህዝቡ ጋር እንታረቅና በኋላ ስለንትኑ በኋላ እንነጋገራለን ችግር የለውም በእናትሽ ሐሳብ ተስማምቻለሁ ሲልሽ ልብሽ በቃ ደው ይሰራልሻል እንዴ አሳመኑሽ እነዚህ ሁለቱ መርዞች አሳመኑሽ እኔኮ ተናግሬያለሁ ጓደኞቼ እኔኮ ተናግሬያችሁ ነበር አይደለ እኔ ነግሬያችሁ ነበር እንደዚህ ይላታል ፕራንክ ብሎ ሊመጣ ይችላል እንደዚህ ይላታል ብዬ እኔ ሳልወልሽ ከመጀመሪያው ጀምሮ ቪዲዮዬን ያላያችሁ እዩ እኔ ተናግሬያለሁ ምንም ያሽውት ነገር የለም እኔ እምዋሻችሁ ነገር የለም የናትዩ የነገርካችሁም እውነት ነው ግን ዛሬ ነው ያሳመናት ዛሬ ያሳመናት በቃ አሳምኖ ተወጫለሽ አላት እኔ እኮ ችግሩን የቀድሜ አልደወልኩላትም ከኢንተርቪ በኋላ ነው የደወልኩላት በቃ ስራ ቢዚ ታቃላችሁ ረመዳን ስራ ይበዛል ሰው ይበዛል አረብ ሀገር ነው ያለሁት በጣም ስራ በዝቶብኝ ነበርና አልደወልኩላትም ነበር ከኢንተርቪ በኋላ ግን ደወልኩላት ደጋግሜ አላነሳችሁም ከዛም በኋላ ከበልዳላ ካንድ ከ20 ከ30 ደቂቃ በኋላ ተመልሼ ነው የደወልኩላትና በማሚ ሐሳብ በእናትሽ ሐሳብ እንድስማማ ወይም ደግሞ እንድንቀጥል ትዳርን ይዝ ከፈለክሽ ህዝቡ ጋር እንታረቅ አኔም ከህዝቡ ጋር ተጣልቻለሁ አንቺም ከህዝቡ ጋር ስለተጣላሽ ለህዝቡ የብሩኬን ታሪክ ነገራት እንደዚህ አርገን እንትን እንበል ስትለው አይ እናቴ ትቆጣኛለች ስትለው አይ እኔና አንቺ ከተስማማን እኮ እናትሽ ችግር የለውም እና ሳመናቸዋለን መተን ችግር የለውም ደግሞ አታሳያቸው ሞባይል ምናምን ነገር አታሳያቸው ከልከይ ሰው ካለ በቃ እነሱ አያቁም እንዳያቁም መጣር አለብሽ አላት እሷ ደግሞ ምን አውሞኝ ስለሆነች እሺ ብላ እሱ ያላትን ሁሉ አደረገች ከዛ መጣ በፈጣጣ መጡ በቃ በፈጣጣ ይሄን ደግሞ ማለት ነው ሰው ሊያምነው የሚችለው አገር ሲገብቶ ቢሆን እንደዚህ አይነት ወሬ ቢያወራ
በጣም ሰው ሁሉ ያምነው ነበረ። በጣም አሁንም ሰው አላመነውም፣ ማንንም አላመነውም። ፕራንክ ነው፣ ማንንም አላመነውም። እነዚህ የሚሰሩት ሁለት ሁለት ልጅቷ ላይ የሚጫወቱት ታገኙታላችሁ። እንዴ እኔ የተናገርኩት ከመጀመሪያው ጀምሮ ከሃስ ከፐ ትክክለኛ ነገር ነው የምነግራችሁ፣ ትክክለኛ ማለት ነው። ሲጀመር በትዳር ቀልድ ብሎ ከመጣ በትዳር አይቀለድም። ግን ይሄ የምር ስለሆነ ነው የተጋጩት እንጂ ብሬክስ ፕራንክ የሚያደርገው አረብ ሀገር ብቻ ነው። አረብ ሀገር እንዲህ ከጓደኞቹ ጋር ምናምን ቀለል ያሉ ፕራንክ እንጂ ጭራሽ በመሲ ፕራንክ ሰርቶ አያውቅም፣ በልጁ ፕራንክ ሰርቶ አያውቅም። ገባችሁ? ምንም ነገር ማለት ነው። ግን የሰውን አቴንሽን የሰው ምን ይለኛል ሰው ኧረ ወይኔ። ምክንያቱም ተጎዳ ቪው፣ አንደኛ በጣም ሰው ወቀሰው። ምክንያቱም ለቪው አይደለም አለ፣ ለቪው አይደለም ካለ ለቪው ነው። ምክንያቱም ብሬስ ከእስር ቤት ከተፈታ ጀምሮ ቪው ቀንሶበታል። ተመስገን ስላልቻለ ነው እንጂ አሁን ቪው ለቪው አይደለም ምናምን የሚሉት ሁለቱም ለቪው ነው። ግን የተናገሩት የተጣሉት ሁሉ ነገር ግን ትክክለኛ ነገር ነው፣ ትክክለኛ እውነተኛ ነገር፣ ምንም ማይቀነስ ማይደመር ትክክለኛ ነገር ማለት ነው። ሰዎችን እንዴት እናሳምን? እኔ እኮ የደበረኝ የእናቷን ሀሳብ ረግጦ የንቀቱን ንቀት ስልክ ደውሎ እባክሽ መሲ ከሰው ጋር አስታርቂኝ፣ አንቺም ታረቂ፣ እንደዚህ ብለን እንግባ። ከዛ ስመጣ ከፋሲካ በኋላ ወይም አሁን ከመጣሁኝ እናትሽ ባለው ሀሳብ እንስማማለን እና መጀመሪያ ግን ለህዝቡ አሳውቄ አገር ልግባ። አሁንም እየጎዳሃት ነው። አሁንም እች ልጅ እያሰቃየሃት ነው። ምን እያረጋችሁ ነው? ማንን ነው አሁንስ የምትሸውዱት? ምን አለች ወጣችና፣ የሱፍን ስለተናገርኩት የሱፍ ጥሩ ሰው ስለሆነ አለች። አያችዋ ምን ያህል ገበያ ሚዲያ እንዴት አድርጎ እንዳሳመናት ልነግራችሁ በቀን እንጃ። አሳመናት። ስለ የሱፍ ደግሞ የመከራት ማን ነው? ገበያ ሚዲያ። እንደዚህ እንደዚህ በይ፣ እንደዚህ እንደዚህ በይ። እነዚህ መርዞች ናቸው፣ እውነት መርዞች ናቸው። ማለት ብልግና ነው፣ ብልግና ብልግና። ሳህ የተጣሉት እውነት ነው፣ ግን ፕራንክ እንኳን ቢሆን ፕራንክ እንኳን ቢሆን የስንት ሰው ህይወት ነው የመሰቃቀሉት? ምንም ያስተካከሉት ህይወት የለም። የስንት ሰው ነው ህይወታቸው ምስቅልቅልቅል ያደረጉት? ወንድን እንዳያምኑ ሴትን እንዳያምኑ የቤት ገበና ሁሉ ነው የወጣው። ግን ይሄ የራሳችሁ ታሪክ ነው። እኔ ደግሞ የራሳችሁን ታሪክ ከመጀመሪያው ቪዲዮ እስካሁን ድረስ ያለው የራሳችሁን ታሪክ ቁጭ አድርጌ ያለው ከሳውዲ እስከ ኢትዮጵያ ድረስ ማለት ነው። ግን ሰው ላይ ባትጫወቱ፣ እቃቃ አይደለም ሰው። ሰው እኮ ክብር አለው። ጊዜውን አጥፍቶ ለእናንተ የሚከታተላችሁ ጊዜውን በጣም ተቃጥሎ፣ በተለይ አረብ ሀገር ያሉ እህቶቼ ወንድሞቼ ጊዜያቸውን አቃጥለው ለእናንተ እውነት እቃው ታጠበ፣ እቃው አልታጠበ፣ ልብሱ ተተኮሰ፣ ብሬክስ ለቀቀ፣ መሲ ለቀቀች እያሉ ልባቸው ተሰቅሎ ነው የሚያዩዋችሁ። ተሰቅሎ ማለት ነው። ይሄ ሁሉ የሚወዳችሁ ህዝብ ነገ ባዶ ልትሆኑ ትችላላችሁ፣ ነገ ልታጡት ትችላላችሁ። ለምን እንደዚህ አይነት ነገር ታደርጋላችሁ? ለምን እንደዚህ አይነት ቀልድ ይቀለዳል? ይቅርታ በላት፣ አገር ግባና ይቅርታ በላት። አይዲ ይሄ እኮ ውሸት አይደለም። እና ያለን እኮ እኔ አሁን መስራቴን አላቆምም፣ መስራቴን አላቆምም። ሲጀመር ማለት ነው መስራቴን አንተ ማለት ነው ሸውድ። ዩቱበር ያልሆኑትን ዩቱበሮችን የሚያምኗችሁን ሸውዱ። ግን እኛ የተወሰኑ ሰዎች እውነት መሆኑን እናውቃለን። አሁን እኔ እንደዚህ በምናገረው እሷ ትቀየመኛለች፣ እሷ ትቀየመኛለች። ምክንያቱም አሳምኗታል። ተያት ስሪ በቃ ካሁን በኋላ እስከሚመጣ አለችኝ። አላልሽም? እስከ ዛሬ የእሷን ምክር ሰምቼ የእሷን ነገር እየሰማው ለእናንተ አቀርብላችሁ ነበረ። አሁን አቁሚ በቃ አትስሪ አለችኝ። ማይመስል ነገር እንዴ! አቦ ተውና በቃ እንደዚህ አይነት ነገር በቃ እኔማ
ይሄ እንደሚመጣ ስለማቅ መጀመሪያ እኔን የሚከታተሉ ሰዎች ያውቃሉ። ተናግሬያለሁ፣ ይሄ እንደሚመጣ ስለማቅ ማለት ነው። ምናደርገውን ነገር ብናውቅ አሪፍ ነው ብዬ ከአሁን በኋላ በእናንተ እኔ እንጂ አላቅ። ምናልባት አገር ቤት ስትሄድ ማለት ነው፣ አገር ቤት ስትሄድ እንደው መጨረሻ እውነታው እኔ ማለት ነው እውነታውን አንድ ነገር ማወጣው ነገር አለ። ያ ሚስጥር ደግሞ አንተ ሀገር ቤት ስትሄድ ስትገባ ማለት ነው የዛኔ ኤሚ ውሸታም ናት ብሬክስ ደግሞ እውነቱን ነው ብላችሁ ታምናላችሁ። የምር ማለት ነው እሱ የእናቷ ምክር ሰምቶ በሰርግ ካገባት የዛኔ እኔ ትክክል ነኝ ማለት ነው። ካላገባት ግን ውሸታም እሱ ነው፣ እኔ አይደለሁም ውሸታም እሱ። ምክንያቱም ሌላው ላይ የዋሻው እኔ ላይ እንዲዋሽ አልፈልግም። እኔ አውቀዋለሁ። እኔ ከሀስከበ እስከዚህ ከሳውዲ ጀምሮ እያንዳንዷን ነገሮች አውቀዋለሁ። ግን ለምን ይዋሻሉ? ለምን እንደዚህ? ለምን አሳመናት? ለምን በልጇ ይመጣል? ለምን በልጇ ይመጣም? በልጇ ነው የመጣባት። ምን አለሽ? እኔ እኮ በህግ ልጄ መውሰድ ይችላሉ አላት። በህግ ልጄን መውሰድ ይችላለሁ፣ ማስተዳደር ይችላለሁ። እንዴት አንተ በልጅህ እሷን ታስፈራራለህ? እንዴት እሷ እኮ እናት ናት። አንተ እኮ ኢትዮጵያ ሆኖ እሳስ ተሰቃይታ እኮ ነው አረብ ሀገር አርግዛ የወለደችው። እንዴት በልጇ ታስፈራራታለህ? ሳለ ነገር ኢትዮጵያ ውስጥ ብር ያለው ሰው ምንም ነገር ያደርጋል። ግን ህግ ነው። ህግ ደግሞ ህግ ለሁሉም ህግ አለው። ለሁሉም ህጉ ደግሞ አንድ ነው። ግን በልጇ ለምን መጣህባት? ለምን ታስፈራራታለህ? በልጇ ልጅሽን ወስድብሻለሁ፣ ራሴ ያሳድጋለሁ፣ በሳምንት አንዴ እየመጣሽ ልጅሽን ማየት ትችያለሽ። ዛሬ እንደነገረችኝ በጣም ነው የገረመኝ። በሳምንት አንዴ መተሽ ልጅሽን ማየት ትችያለሽ፣ ይሄን ነገር ካላደረግሽ። ማስፈራራት ምን አስመጣው? ማስፈራራት ምን አስመጣው? ከላይህ ደግ ትመስላለህ፣ ውስጥ ግን አስዋድ ነው። ውስጥ ጥቁር ነው። ይሄ ውስጥ ያለውን ጥቁር ነገር አውጣው። መጀመሪያ ከሰው ጋር ለመታረቅ ከውስጥ ያለውን ጥቁር ነገር አውጣው። ከዛ ከሰው ጋር ተታረቅ፣ ችግር የለውም። ማንም እጁም ማለት ነው ዘርግቶ ይቀበልሃል። ግን በጎን እሷን እያስፈራራህ ሚዲያ ላይ መጥተህ ተነጋግረን ነው የብሩኬ ታሪክ ነው እንደዚህ ለማለት ሰዎችን ምን ያህል በእኛ ላይ እምነት አላቸው፣ ምን ያህል በትዳራቸው ላይ እምነት አላቸው፣ ምን ያህል ሰዎች ይታዘቡናል አይታዘቡንም፣ ምን ያህል ሰዎች ይሰድቡናል አይሰድቡንም፣ ምን ያህል ይደግፉናል አይደግፉንም። ቀጠርጠርጠርጠርጠርጠር ያለው እንደው ጽድት ያለ ወሬ እንኳን እኮ አይደለም፣ እንደው የተጨመላለቀ ወሬ ነው ያወራኸው። ምንም ደስ ማይል ማይጣፍጥ ወሬ ነው ያወራችሁት። ለራሳችሁ ነው፣ ራሳችሁ ነው የሚጎዳው። እሷ በእሷ እኔ ስለተናደድኩኝ እኔ በእሷ እኔ ያናደደችኝ። ምክንያቱም ጠንካራ አይደለችም፣ ልፍስፍስ በቃ ሴት ልጅ ምንድን ነው የሚባለው እንደ ጡቷ ምናምን የተንዘላዘለች ናት፣ ልቧ የተንዘላዘለ ነው ምናምን ነገር ነው። እንደዛ ነው የሆነችው። በቃ የራሷ ጉዳይ። ዋ እናቷን የረገጠች እኔ እናት ረግጠኝም እንዴ? ፍቅር ብላ በልጇ የመጣባትን ባል እሺ ብላ ቱስ ብላ ሄዳ፣ አሁን ደግሞ ድጋሜ ነገ አልቀሰው ይመጣሉ ደግሞ ይቻላል። አሁን ደግሞ አራተኛ ሴት ያስረግዝና ዋጋሽን ይሰጥሻል። ምን አይነት ሰው ናቸው? በስመ አብ ጌታ ወይ የሱፍና ብሬክስ ምን አይነት ሰው ምን አይነት ተንኮለኞች ናቸው? ምን ያህል ሰውን ማሳመን አለብን? እንዴት ረበስ ኧረ አይባልም። አፈር አባታችሁ ብሎን አይባልም እንዴ? ስቶፕ ሆ ማይመስል ነገር ጀመር። እኔ እንጃ። ይመቻችሁ፣ ግን ተጫወቱባት፣ የራሷ ጉዳይ። ምከሯት እምቢ ካለው መከራ ይምከሯት ነው የሚባለው። አዎ ሰው ይመከራል፣ እምቢ ካለ መከራ ይምከረው ይባላል አይደል? የራሳቸው ጉዳይ፣ አይመለከተንም። ሰላም። ለማንኛውም ውድ ዩቱብ ቻናል ተከታታዮች የብሬክስን ያው ከመጀመሪያው የመጨረሻውን እንትን ብዬላችኋለሁ። የዛሬ ስንት አመት ፋሲካን ያከበረውን ቀንጨብጨብ አድርጌ አቀርብላችኋለሁ። አናደውኛል፣ ግን የራሳቸው ጉዳይ፣ ችግር የለውም። እኔ ምን አገባኝም በእነሱ ህይወት። ለእሷ ነው ማዝነው እንጂ ለእነሱ ምንም ማዝነው ነገር የለም። እግዚአብሔር ጥሩ ነገር ያጋጥማቸው።
ካም ባለ ያለው የራሱ ጉዳይ። እኔ ምንም ነገር ምለው ነገር ስለሌለ አመሰግናለሁ። በሌላ በአዲስ ነገር መጣለሁ።